በየቀኑ መቤታችን እየመጣችለት አንድ ሳምንት ሙሉ ተለይታው ቋጣቀም እያያት መላእክቱን እያየ አባውን እያየ ነቢያትን እያየ ሐዋርያትን እያየ ሰማይታትን እያየ ጻድቃነ ብሉይን እያየ ጻድቃነ ሐዲስን እያየ ከዛ በኋላ ያሉ ሊቃውንት ሰማይታትን እያየ እሁድ ቀን ሁሉንም ያጨዋል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ አባቶቼ? እንደምን አላችሁ ወንድሞቼ ዲያቆናት? እንደምን አላችሁ ምእመናን? የተከበራችሁ እናቶች፣ አበው አባቶች፣ ወንድሞች እህቶች ሁላችሁ እግዚአብሔር የሚወዳችሁ ሕፃናት ጭምር እንደምን አላችሁልኝ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እሁድ ላይ ነው ያለነው። ትላንት ሱባኤው አብቅቷል፣ ሁለት ሱባኤ። ዛሬ ዕለተ እሁድ ነው። በትምህርታችን በተከታታይ ጉዟችን ዛሬ የመጨረሻ የዕለተ እሁድን ነገር እንመለከታለን። ነገ የእመቤታችንን አጠቃላይ የረፍቷን ጉዳይ የምናይበት በጣም የሚደንቅ ረቂቅ ነገር የተፈጸመበት ዕለት ስለሆነ ነሐሴ 16 የእመቤታችን የትንሣኤው ዕለት፣ የፍልሰቱ ዕለት፣ የእርገቱ ዕለት በአንድ ላይ ነው የምናከብረው። ሁሉንም እንዴት እንደሆነ እሱ እንማራለን። ዛሬ ግን ማጠቃለያ ላይ እመቤታችን ድንግል ማርያም ከማጋ ትምጣለች። ዛሬ ከማጋ ትምጣላችሁ። ዛሬ ከሁሉም ጋር አባ ኤፍሬም የሚያየው ሁሉንም ነው የሚያየው ዛሬ። ሰኞ ቀን እንደዚህ ቀድሞ አዳም እና ሔዋንን አይቷን ነበር። ማክሰኞ ደግሞ ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አይቶ ነበር። ሮብ ዕለት ደግሞ መላእክት ናቸው ይታዩት። ሐሙስ ነቢያትን ያያቸዋል። አርብ ደናግላንን ያያቸዋል። ቅዳሜ ሐዋርያትን ያያቸዋል። ሁሉንም ያያል። ግን ጎልቶ እየመጣ ምሳሌውን እየመሰለ ውዳሴዋን እየደረሰ በመንፈስ ቅዱስ ነው የተናገረው። በጽሑፍ አይደለም ወይ? በመንፈስ ቅዱስ ነው ዝም ብሎ ነው የተናገረው። አንድ ሰው በተለይ ወይ ቅኔ የተማረ ሰው ወይም ቀድሞ በአንጎሉ የያዘውን በአንድ መድረክ ላይ ሲወጣ እንደሚናገረው አይነት እንደሱ ነው አባ ኤፍሬም። በቃ መንፈስ ቅዱስ አድሮበት ቅዳሜ ቀን ለየት ባለ ንጽሕት ወብሬት ወቅድስት በኩሉ ብሎ ሙሉ በሙሉ እንደው በቃ እያበራች አይቷት ነበር። ብቃቱን ነው። እሁድ ደግሞ ሁሉንም ያያቸዋል። መላእክቱን ያያል። እልፍ አላፋት መላእክት። ብቃቱ ጨመረ። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና። በየቀኑ መቤታችን እየመጣችለት አንድ ሳምንት ሙሉ ተለይታው እኮ አታቀም እያያት። እናንተ የሚገርም እኮ ነው። እያያት እየመጣች መላእክቱን እያየ አበውን እያየ ነቢያትን እያየ ሐዋርያትን እያየ ሰማይታትን እያየ ጻድቃነ ብሉይን እያየ ጻድቃነ ሐዲስን እያየ ከዛ በኋላ ያሉ ሊቃውንት ሰማይታትን እያየ እሁድ ቀን ሁሉንም ያያቸዋል። እሁድ ቀን ደግሞ ምን እንደሆነ ልንገራችሁ። ተኝቶ አባ ኤፍሬም ተኝቶ ሳይነሳ ቀደም ብላ መጣች። ሁርለት አቤት የምስጋናው የመጨረሻ ቀን ነው እንግዲህ። በሌሊት መጣች። ገና እኮ አልተነሳም፣ ሰዓቱ እኮ አልደረሰም፣ የሚነሳበት የማመስገኛ ሰዓት እኮ አልደረሰም። በሌሊት መጣችና ኤፍሬም ኤፍሬም ከተኛበት ቀሰቀሰችው። አቤት መታደል። እኔ ደስ ይለኛል ስሰማው ራሱ። እኔ የተናገርኩት የእኔ አይደለማ፣ ቃሉ የእግዚአብሔር ስለሆነ ደስ ነው የሚለኝ። አጥንቶቼን የሚለመልሙት ስናገረውም ስሰማውም ነው ደስ የሚለኝ። ይሄ ስሜት እናንተ ጋርም እንዳለ አውቃለሁ። ኤፍሬም ተኝቶ መጣ። ኤፍሬም ኤፍሬም፣ ልጅ ኤፍሬም ተነስ እንጂ ተነስ፣ አመስግነኝ አለችው። ኦርቶዶክሳውያን ምን አይነት ግንኙነት እንዳላችሁ ከእናታችሁ ከድንግል ማርያም ጋር እዩ። በስጋ መምጣቷን እንድትቀሰቀሳችሁ እንደ ኤፍሬም አትፈልጉ። በመንፈስ የሚደረግላችሁን በረከት ለሚያምን በመዳበስና በማየት አይደለም። እምነት እኮ ሳያዩ የሚያምኑ ብፁዓን ናቸው የሚለው ቃል እኮ ለኢትዮጵያውያን የሚሰራ እኮ ትልቅ ነገር እኮ ነው።
ተኝቶ ለሊት መጣችና ኤፍሬም ኤፍሬም ወዳጄ ተነስ እንጂ ማን ነው የሚቀሰቀሰኝ? ከንቅፉ ነቃ ይላል። እመቤታችን ነች። ህልም እንኳን እንዲማየት አልቻልንም እኮ አሁን ዓለም። እግዚአብሔር ደግ ነገሩን ያሳያችሁ። እግዚአብሔር ደግ ነገሩን ያሳስባችሁ። እግዚአብሔር ደግ ነገሩን በቤታችሁ ያደርግላችሁ። ውዳሴ ማርያም ደግማችሁ ከዋላችሁ ግን ይሄ በረከት አላችሁ ልንገራችሁ። አባይ ፍሬም ደግሞ ቀዳሜ ማታ ትንሽ ወይን ጠጥቶ ነበር እና ትንሽ የሚቀምሰው አለ ለሆዱ ህመም። ቅዱስ ጳውሎስ እንደተናገረው ትንሽ ጨምራችሁ ጠጡ ለሆዳችሁ ህመም የሚለው ለጢሞቴዎስ የነገረው አለ አይደል? ትንሽዬ ወይን ቀምሷል። እሱ ግን በገድል ተቀጥቅጦ የሚኖር ስለሆነ ምንም አይችልምና በሰዓቱ እንደማይነሳ ለካ መቤታችን ታቃለች። የዛን ቀን በሰዓቱ ላይ ነሳ ይችላል አባ ኤፍሬም። ስለዚህ ቀደም ማለች መጣችና በልተነስ የለመተኛት ማመስገን ነው በዕለተ እሁድ። እቺ ቀን ደግሞ እኮ ልዩ ነች። አባ ኤፍሬም ለካ እንዲያሰበው ደግሞ ሌላ ሐሳብ አለ። ዕለተ እሁድ እኮ በቃ ምንም ስራ አይሰራባትም፣ እንደው ዝም ብሎ ቁጭ ነው የሚባልባት አይደለም። እንደውም የዚች ቀን ምስጋና ከሌላው ቀን ይበልጣል። በልተነስ ትምህርት ተማረ በዛ። እሺ ብድግ አለ። እመቤቴ ባርኪኝ ባርኪኝ፣ እመቤቴ ባርኪኝ። አዎ እንደዛው በረከተ ወልድየ ዋሁሁ ወመንፈስ ቅዱስ ይህድር በላዕሌከ ተባርኮ ምስጋናዋን ይጀምራል። ውዳሴ ያለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይት ነበብ በዕለተ ሰንበተ ክርስቲያን ቅድስት ነው። ዛሬ በዕለተ ሰንበተ ክርስቲያን ቅድስት ቅድስት በተባለች በዕለተ ሰንበት ከዕለታት ሁሉ በምትበልጥ በዕለተ እሁድ ዕለተ ሰንበት ከሁሉ ትበልጣለች። ለምን? ቀናት ሁሉ ሲያልፉ እሁድ አታልፍም። ዛሬ ርዕሴ ስላልሆነ እችን ጫፏን ብቻ ነው ነግሬያችሁ ማልፈው። እሁድ ከዕለታት እሁድ አታልፍም። ከፍጥረት መላእክትና የሰው ልጅ አያልፉም። ባረከችው በያዘችው መስቀለ ብርሃን ተባርኮ ምስጋናዋን ይጀምራል። ሁሉም ናቸው የመጡት ዛሬ ይለሱ። ማን ይዛልኝ ትምጣ ካላችሁ ሁሉም ናቸው ይመጡላችሁ ይላችሁ። እሁድ ሳምንቱ ሙሉ የመጡት ሁሉ ይመጣሉ። መላእክቱ ይታዩታል። እልፍ አላፋቱ ነቢያቱ፣ ቅዱሳኑ ነቢያቱ፣ እነሱ ሁሉ ይታዩታል። እሱ ግን ምስጋናዋን የዛን ቀን ምን ብሎ ነው የሚጀምረው መሰላችሁ? ተሰመኪ ፍቅርተ ኦ ሩክት እባኖስ እያለ ውዳሴዋን ይጀምራል። እሁድ ቀን ከምስጋና ሁሉ ለየት በሚል ነው የሚያመሰግናት። በቤተ መቅደስ ንዋየ ቅድሳት በራሱ በቤተ መቅደስ በኪዳኑ ታቦት እየመሰለ ነው እመቤታችን እሁድ ቀን ያመሰግናት። መቅደስ አንቲ፣ አንቺ ነሽ መቅደስ። አስርቱ ትእዛዛት የተጻፉበት ጽላት አንቺ ነሽ እመቤታችን እያለ እየመሰለ፣ በትረ አሮን አንቺ ነሽ እያለ እየመሰለ፣ መሰቦ ወርቅ አንቺ ነሽ እያለ የወርቅ መሶብ እያለ እየመሰለ፣ ተቋም ዘወርቅ አንቺ ነሽ እያለ በተቋም ዘወርቅ እየመሰለ እንዲህ እያደረገ ነው በዕለተ እሁድ ያመሰግናት። ከዛ ከዕለተ እሁድ ውስጥ አንዱ ራሱ እንደው እስመ ኢያአምር ሰብእ ዘይመጽእ ላዕሌሁ የሚል በውዳሴ ላይም እሁድ ስናነሳ በመልካ ውዳሴ ላይ የሰንበት ላይ እናነሳል። ሰው በእሱ ላይ የሚመጣውን አያውቅምና ድንግል ማርያም አንቺ ጠብቂን ይላል። በላዩ ላይ የሚመጣውን አያውቀውም ሰው ይላል። ኢያአምር ሰብእ ዘይመጽእ ላዕሌሁ ምን እንደሚመጣብን አናውቅም። ምን እንደሚመጣባችሁ አታውቁም። ድንግል ማርያም ግን ስትኖር እሷ ከለላ ትሆናለች፣ ከልጇ ከወዳጇ ታማልዳለች። በዕለተ እሁድ እንግዲህ እነዚህን ሁሉ ይዛለት መጣች። አባ ኤፍሬም ምስጋናዋን በቤተ መቅደስ ቤተ መቅደስ ውስጥ ባሉት በንዋየ ቅድሳት በመቅደሱ በቅድስቱ በታቦቱ በመሰብ ወርቁ በተቋም ወርቁ በበትረ አሮን እየመሰለ እመቤታችንን ያመሰገነበት ዕለት ነው። እንግዲህ እኛም መፊት ከፍጥረት ጋር ድህነታችንን አገናኝተን አንዱ ሱባኤ
ሁለተኛውን ሱባኤ ደግሞ ከማጋ ተምጣልኝ ይያልን ከማጋ ለአባ ኤፍሬም እንደመጣችለት በዚህ መልኩ አይተናል። ዛሬም ብዙ ነገር በዚህ ውስጥ ማየት ይችላልቹ። አንደኛ ድንግል ማርያም ሁሉ ጊዜ እንደምትጠብቃችሁ ምስጋናዋን በሰባት ሁለታት እንደማይቋረጥ ሰላም ለኪ ሳይደግም እንኳን መዋል የለበትም ሰው ያት እንደዋን አንድ ጊዜ አስቸጋሪ ነገር የሚገጥማችሁ በአረብ ሀገር ያላችሁ በተለያየ ቦታ ያላችሁ ሰዎች አላችሁ ይሄንን ሁሉ ጊዜ አስባችሁ ቦታ ሰዓት ፈጠሩላት ለዚች ለምስጋና የእግዚአብሔር ረድኤቱ የመብርሃን ምልጃ በእናንተ ላይ ያኔ እንደ ዘናብ ሲወርድ ታውታላችሁ። ከቅዱሳን መላእክት ጋር ትምጣላችሁ። ከነቢያት ጋር ትምጣላችሁ። ከሐዋርያት ጋር ትምጣላችሁ። ከጻድቃን ጋር ትምጣላችሁ። ከሰማዕታት ጋር ትምጣላችሁ። ከቅዱስ ጊዮርጊስ ጋር ትምጣላችሁ። ቅዱስ ጊዮርጊስ እመቤታችንን ከመውደዱ የተነሳ እንደ አባ ኤፍሬም እንደው ፍልሰቴን ከሷ ጋር አድርጎት ይያለ ይመኝ ነበር። አገሬ ለዳ ወስዳችሁ ቀበሩኝ ሲል እንደው ይሄም ከመቤቴ ጋር ባረግ ሲል የአጥንቱ ፍልሰት ሰኔ 16 ሆኖለት አይገርም። እምትመኙትን ድንግል ማርያም አትከለክላችሁ። የንጉስ እናት እኮ ነች። ልጇ ኢየሱስ ክርስቶስ እኮ ንጉስ እኮ ነው። የኔና የናንተ ንጉስ አየኛ ደግ ንጉስ እንኳን ድንግል ማርያም ለምናው እንኳን ድንግል ማርያም ለምናው ሌሎች ጻድቃን ለምነውት የሚያደርግ ነው እግዚአብሔር። እንኳን እናቱ ለምናው እምትሹት ይፈጸምላችሁ እምትመኙት ይደረግላችሁ። በዚህ በነበራችሁ ሱባኤ ውስጥ የለመናችሁት ይሳካላችሁ። ክፉም ነገር አይንካችሁ። ነገ 16 ነው። ነገ ልዩ ትምህርት አለን። ከዛ ቀጥሎ ተከታታይ ወሳኝ ትምህርቶች አሉኝ። እንዲያመልጧችሁ አልፈልግም። ስለ ታቦት የኦርቶዶክስ ተዋህዶ ቤተክርስቲያን ህግና ስርዓቷ ምን እንደሆነ እንደዚህቹ 20 ደቂቃ ይወቃችኋል። 20 ደቂቃ 30 ደቂቃ ከ15 ደቂቃ በላይ ከዛ ከ30 ያልበለጠ ከ15 ያላነሰ በየቀኑ የምታገኙት ትምህርት ይኖራል። እንድትከታተሉ ፈልጋለሁ። ስለዚህ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ፣ ጥያቄዎች ጻፉ። የከበሩ ጥያቄዎች ለኔ ይደርሱኛል፣ ያመጡልኛል ብያችኋለሁ። ስለዚህ ሱባኤው አልቋልና በቃ ብላችሁ እንዳጠፉ፣ ጾም ተፈታ ብላችሁ ዛና ዛ እንዳትሉ። አብሮ አጋንንት ደግሞ በመግብ ስለሚገባ ተጠንቀቁ። ይሄን የነበራችሁን በረከት ይሄን የነበራችሁን መንፈስ ያዙት፣ አትለውጡት፣ አሳድጉት እንጂ አትቀንሱት። ለስጋው ደግሞ አብቃ ይበሉ። የሱባኤው በስጋችሁ ምንም የሚቀር ነገር የለም። ያደርግላችኋል፣ እግዚአብሔር ያደርግላችሁ። ለነፍሳችሁ ደግሞ ለስጋው ደግሞ አብቃኝ በሉ፣ ተዋደዱ። ባሎች ሚስቶቻችሁን ውደዱ፣ ሚስቶች ባሎቻችሁን ውደዱ። ልጆች ወላጆቻችሁን ውደዱ፣ ወላጆች ልጆቻችሁን በስርዓትና በሚገባ አሳድጉ። እግዚአብሔር ሀገራችንን በአይነ ምረት ይልን፣ በቃ ይበለን፣ በውስጥም በውጭም የተነሱባትን ጠላቶች ያስታክስልን፣ የተዋህዶን ቤተክርስቲያን ጠላቶች ያስታክስልን፣ የኦርቶዶክስ ተዋህዶ ቤተክርስቲያን ጠላቶች ያስታክስልን። ሁሉም ኦርቶዶክስ ላይ ስለተነሳ ነው ይሄንን ብለው፣ ሁሉም ወደኛ ነው የሚያዞረው። በዚህ ውስጥ ግን እግዚአብሔር ደግሞ አለ፣ ከምንም በላይ ታላቅ አምላክ። ስለዚህ ጽኑ፣ በእምነታችሁ ጽኑ፣ በጸሎት ጽኑ፣ በማስቀደስ ጽኑ። ይህን መንፈሳዊ ህይወታችሁን ቀጥሉበት። ወደ ኋላ እንዳትመለሱ። ውሻ ወደ ተፋቱ እንደተባለ፣ እሪያም ማሳማም ወደ ጭቃው እንደተባለ፣ ፈጽሞ ወደዛ ኃጢአት በደል ውስጥ አትመለሱ። ቀጥሉ በመንፈሳዊ ህይወታችሁ። ያጽናችሁ እግዚአብሔር። በነፍስም በስጋም አይለያችሁ። እመቤቴ ከመላእክት ጋር ትምጣላችሁ፣ ከሐዋርያት ጋር ትምጣላችሁ፣ ከነቢያት ከጻድቃን ጋር ትምጣላችሁ። አባ ኤፍሬም በረከቱ ይደርባችሁ።
ያዕቆብ ዘንጽሚን በረከት ይደርባችሁ፣ የባስሎ ዘቂሳሪያ በረከት ይደርባችሁ፣ የስምዖን ዘአምድ በረከት ይደርባችሁ፣ የአባ ሕርያቆስ በረከት፣ የቅዱስ ያሬድ በረከት፣ የአባ ጊዮርጊስ በረከት በእናንተ ላይ ለዘላለም አድሮ ይኑር። የተጸለየ የሱባኤ ጸሎት ሁሉ በእናንተ ላይ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን አምላክ ክብርና ምስጋና ይግባው ለዘላለሙ። ለውል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ። ነገ በተለየው ደግሞ መርሃ ግብራችን እንገናኛለን። ሰላም ሁኑልኝ። እግዚአብሔር ከእኛ ጋር ይሁን። አሜን።